توبة شعللو توبة شعللو توبة شعللو توبة شعللو አንዳንዴ መብራት ሳላጠፋ መተኛበት ጊዜ አለ። ራስን ለማየት ነው? ምን ማስፈራት አላልኩኝም። አጉሬን ቅርጽ ያላስወጣው ሰሙን አካባቢ። አዲስ ሱን አይደለም ያልኩኝ ፊት ለጨርስ ለጨርስ ያጠቀብቻውን ይሮጣል። እሺ ከንፈርን ጸጉር ማል ከታሳይ አይልም ይሄዳል አይልም እንዲህ ይዞራል አይልም እንዲህ ይዞ እንዲህ በቃ ውስጥ አይልም አላለም ግን ፊት ይጫወታል ይሄ ዘሪ መንሻል ልጅ ቆይ አባ ለኔ ኬኒቶ አንቺ ጠጅ ጠጭ ተመልካቾች አሁን የምንገኘው የመጨረሻው ፕሮግራም ይለይ ነው የመጨረሻው ፕሮግራማችን ግን ወመት ለመናገር እኔ ቀድመም እንዳልኳችሁ ነው ለመሳቅ የሆነ ጉንጬ ላሸታሸት አድርጌ ሆዴን አስተካክዬ ነው የመጣሁት እናንተ በየቤታችሁ ናችሁ ይሄንን የሚያስቅ ፕሮግራም እንደምትከታተሉ እርግጠኛ ነኝ ምክንያቱም ያሲን ረዲን ይዞ አጠገባችን አስቀምጦ ሳይስቁ መሄድ አይቻልምና ነው እንግዲህ የመጨረሻው እንግዲህ የማረገው ያሲን ረዲን ነው ያሲን ረዲንን እንዴት ነው የምትቀበሉልኝ ያሲን ከታለና ወመዳን ያሲን ማማ ማሪዮ አራ ጫምቲ ሙባለፈ ገላ ነገር ውስጥ እንዳንገባ ወይ ከእንደገና ያዘው ያዘው ከእንደገና ከእንደገና እንይዘዋለን እሺ ተውበሻላሉ ተውበሻሉ ተውበሻላሉ ተውበ ሻላሉ ተውበ ሻላሉ ተውበ ሻላሉ አጨብጭብ ሲባል የሚያጨበጭብ ህዝብ በዛ ግን ተራሳቸው አጨብጭብ እኔ አባቴ ያስኒዬ ይቅርታ ከዚህ ወንበር ላይ ያልተነሳሁት አቀማመጥ ያስቸግረኛል ወርጄ በቀበል ራሱ ደስተኛ ወንበር የመልቀቅ እኮ ችግር አለብን እኮ ኖርማል አይደለም እንግዲህ አይደለም ወንበር መልቀቅ ይከብደናል አንዴና አጨብጭብ አይደለም አረ ያሲንዬ ሙዚቃዬስ እ ሙዚቃዬ አስቆማርከው አንተን አስቆ እስቲ ጋር ልቀቁልን እስቲ ሊደንስል ያዝ እንግዲህ ባማጥባሻ ባማዶሻ አሃ ባሪሞት ባራካቦት ባሚዲጃ ባማንደጃ እንዳለ ወርብላ አጥቶብን ካላይ ዘላ ሶፋ ረቃ አጫውተኛል እሃ አረው አይማይ ታከራክ ትልምጫው አብዙ I'm coming on it Quaro a capita Kishina a sanita Ndalto a dirga Acha uta ingalich Acha uta ingalich Acha uta ingalich Ta, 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 acha uta ingalich Garami nagaru kodamu Basimet tagafiche, tagafafiche Agbichat ba ur timbir Timfash asanta ching Ndali nagar indali tal ዋ! ስላል ሞቀኝ ሞቀ አርጌ መግባት ፈልጋለሁ። ግባ እንደገና ተባባል። አያ አይ እስቲ። ሄይ! ባራቱን ማጣጫ በግራና በቀኝ ሐሴትና ደስታን በትኩረት ምንቀኝ አታቀብ እስቲ። በተከዘሽ ቀይ ማኮረፈች አድባር ጭንቀትና ድብርት ቆርጠን ለማባረር የተነሳ ማናችሁ አትሉ? ማነን? ድገሙት። ማነን? ሳልሽልኛ። ማነን? አርማችን ሰላም ቋሚ ቅርስ ሀብታችን ፍቅር ጥቅማ ጥቅማችን እናንተ ሳቅ ጫዋታ ዘናፈታ ስትሉ ለኛ ደሞ ርካታ ትጂ ሁሉ ጊዜ ምናዜማታለች መድረክ ላይ ስንወጣ እኛ ካለን ሳቅ ጫዋታ ለበሰት የለም ቦታ ፈታ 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 ራሃ ነው አሁን ገባ ቦታው ልበቃ አይዋ የሰላም ከታሊ ጀማአ አታሪ አብና ቢሩ እንደምን ሰከላ አታምረ ቢንዘ እችን እንብላ እሺ እንጠጣ አይዋ يا سلامك ثانك يو انا بحبك ይሄን ጌታ የዝነቆይ ወይ አወራር እንትን አለኝ ወዴት ወደ ምስራቅ ወሰድከኝ እኔ ራሱ ግራ ገባኝ የምከምስ የምስራቅ ሰው ነህ ኢትዮጵያ ሰው ኢትዮጵያ ያው
እሱ እንዳለ ሆኖ በሱ ምንም ድርድር የለኝም በሱ ምንም ድርድር ኖሮኝ ሳይሆን አወራረ እነሱ ጋር ስለወሰደ በጣም ስለመወዳቸው ጓ በቃ በጣም ይሄ እኔ ራሴ ቤተሰብ ስለሆንኩኝ ማለት ጭምር ነው ኦኬ ለዛም የእንትን ሰው ነኝ የምን ኢትዮጵያ ሰው እሺ ወደ እሺ ራሴን ከማስተዋወቅ ልጀምር ደስ ይላል እሺ ቤዝ አረጋዋለሁ ምክንያቱም ይሄ ድምጽ አንዳንድ ቢገርምሽ እንደዚህ ጨጨረር ምራጭ አርቲስት ገጥሞ ሻቅም እንዳት በጫ ቢና ያ ድምጽ እኮ ነው ያለው ውጪ ምናምን ነገር እንደዚህ ታድበው ሲመጣ ኦ ትንዬ በጣም ነው ወድሽና ሪስፔክት እና እሱን ካሜራ ዞራ አይም ላይት ነው ታ ኦኬ አ ሬዲ ነው ለግባ ለግባ ኦኬ ስላገኘሽ በጣም ደስ ብሎኛል አታቋርጪ እዚ ሰከላሾ ላይ አረ በቃኝ ከዛ በኋላ አንቺ ስትጠብቂ የሆነ ነገር ሊናገረ ስት የት ነው ተወልደ ያደከው አክቹሊ ሰሜን ነህ ይሉኛል ግን ኖር ያለው ምስራቅ ነህ ይሉኛል ምዕራብም ግን ኖር ያለው እንደዚህ የሚያደክም አርቲስት አንገጠ ከኔ ጋር ቢያገጣጥሙ ጥሩ ነበር አይዋ አስረክቢው ስለሚር ማለት ነው እሺ ራስን ከማስተዋወቅን ጀምር እሺ በቅድሚያ ትጂዬ ስላገኘሽ በጣም ደስ ብሎኛል መወድሽና ማከብርሽ እህቴንሽ እኔ አንቺ ማቅሽ መጀመሪያ አላዳንኩሽን ፊልም ላይ ነው ዋው ያኔ እኔ አንድ አመት ከስድስት ወር ነበር ምንድነሽ እሺ አንድ አመት ከስድስት ወር የዛሬ 27 እሺ ሳጎፈጥጥ እኮ ነው አጎፈጠጠ ይላል ምን ይባላል አጎፈጠጠ ምን ይባላል አበሉታ አክባሪሽ ነኝ ለማለት ነው አጠረሳ አረክ እኔ ኮሜዲያን ያሲረድ ይባላለሁ ተወልጄ አድጌያለሁ አለ አልহামዱሊላሂ ረብል ዓለሚን እስካሁንም አለ እየሰራን እንሰራለን ብዙ ገና ሰራለን እንሰራለን በነገራችን ላይ ያሲን ወደ ወዋና የእንትናችን ካሜራችን በፊት ያንተ ህይወት በብዛት ሰው የሚያቀ ኮሜዲ በመሆነ ነው ኮሜዲነት ጀርባ በጣም ቆም ነገርህና ቆም ነገርን ባሻገር ደግሞ እዚህ አሁን ላለበት ለመድረስ ብዙ ጣውደር ወረዶችን አሳልፈሃል ብዙ ቦታዎች ማለት ነው ለምሳሌ የመኪና ረዳት ሆነሃል ይሄ ማስተንግዶ ሰርተሃል ሊስትሮ ሰርተሃል በየአንዳንዳቸውም ደግሞ ደስ በሚል ሁኔታ ቀልደህባቸዋል ቀልድ ሙሉ ሰርተህባቸዋልና ይሄን ነገር እዚህ ላሉት ትውልድ እንደገና በየቤታቸው ሆነ ለሚመለከቱትም የህይወት ውጣውረድ ምን ይመስል እንደነበር ትምህርት ሰጥልኛልና ስለሱ አውራ እሺ ትውልድ እየሰማችሁ ነው? ትውልድ አቤት አትሉም? አቤት ንቀት ነው አደጋችሁ ማለት አይ ትውልድ እሺ ተበላች አስካለ የኬቨን ሀርት አንድ ስታንዳፕ ኮሜዲ ሾው አለ ምናልባት በእንግሊዘኛ ትንሽ አሪፍ ስለሆንኩኝ ላብላሽ እችላለሁ ላፍ አት ማይ ፔን ነው ምናምን ምኑና በህመሜ ሳቁብኝ የትኛው ምሳን እኔ ማቆ ፔን ኢዝ ማይ ፓወር ሚሎን ነው የህይወት አሸናፊነት እሺ እሺ ከተበል እኔ ሆንኩኝ እንጂ ሌላ ሰው እንደዚህ ቢሳሳት አይደለም ልክ አይደለም አስተካከለው አሁን እኮ ነው ልክ ስለሆነ አላፉት በቃ እሷ ልክ ነኝ ገና አላፉት ወደ ቁም ነገሩ ስንመጣ የትኛውም ሐሳብ መጀመሪያ ስንኖር እኛ አሁን ለምሳሌ ምናልፋቸው ፕሮሰሶች ከሆነ ጊዜ በኋላ ኢሳቅ ይሆናል በሰዓቱ ግን ህመም ናቸው ህመም ልክ ካለፈ በኋላ ስናወራው እኔ አሁን በተአምር ምንም ነገር ሀፕን ሲያደርግብኝ እንዲ ምናምን አለ አይደለ የሆነ ኢንስትሩመንት እንዲገርማችሁ ያኔ ታክሲ ረዳት ያለው ሳውንድትራኩን ከፍ አድርጉ እሺ በሉ በእናትህ እንድትሉ ፈልጋለሁ ወንድም እንዲ ያለ ልጅ ምን ልፈልጌ ነው ህመም ካለፈ በኋላ ሳቂ ስናወራው ማለት ነውና ያለፍንበት መንገድ አለ አልፈናል አልহামዱሊላሂ ረብል ዓለሚን እየሰራን ነው አሁን እንደተባለው ነው መጀመሪያ ዲስትሮ ነበር መሰረው ትንሽ ልጅ ያለው ማይመታኝ ሰው አልነበረም ትንሽ ልጅ አንቺ አናቴ ራሱ ለመመታት ዝግጁ ነው በቃ የኔ ቀጭን አንገት ላይ እንዲሚ ሀባብ መርፌ ላይ ቆሞ አንዴ እንደውም ባላ እንደዚህ ተደግፈው ከትምርት ቤት ይጃሉ አስተውሳለሁ እንደዚህ
በልጅነት ያ ደስም ደስም ማይልም ነገር አሳልፍ ያለው አንዱ ገጠመኝ ሌላ ሚዲያ ላይ ተናገር ያለው እሺ ስለዚህ ወደ የማለዳ ኮኮቦች ግዜ ወደሱ ግዜ ቪዲዮ ነበር ወደ ማለዳ ኮኮቦች እንምጣ ስለዚህ የማለዳ ኮኮቦች ግዜ ላይ እንዴት አይነት ግዜ አሳለፍክ ምን ይመስል ነበር እንዴት ገባህ እዛ የማለዳ ኮኮቦች ላይ የመጀመሪያ ዙር ነበር እሺ ያኔ ቀበሌ ምናምን ቲያትር ምናምን ሰራ ነበር ከዛ በኋላ እዛ ላይ አቅመና እቺ መጣሁኝ ማለት ነው ራስን አቅመና ያየው አዎ አይ በቃ አንድ አንድ ቀበሌ ውስጥ ስትሰሪ በጣም ይቻልሽ ይመስልሻል ትወናና ይሄ እንትኑን አጣጣቂው ከዛ ሳውንድ ሲደረግልኝ በቃ ያለችኝ እንደው ባክሽም ባሳይሽ ደስ ዳኞች እንደዚህ ቁጭ ብለዋል ተረጋጋሽ ምናም ተብዬ በቃ አክቲንግ በቃ ረጋ ብለ ፍሎ የሚያደርግ ነገር ነው የተባልኩት ችግር የለው ሳውንድ ሬዲ አክሽን ተስፋ መጣም ለበዳላ አንዱነት ይሆናል ዳሎነሽም ወኛብሽ መራር መካ ጠፋብኝ ውጣ እሺ ውጣ አይሆንም ተባልኩኝ ቀጥታ ወጣሁኝ ወደ ደብረ ዘይት ሄድኩት ከዛ በኋላ ለሁለት አመት አክቲንግ ምንድነው ሂደቱስ የሚለውን ነገር የማላ ኮኮቦች ራሱን ውድድር ያያይሁኝ ፊሊንግ ላይ ስሜት ላይ መስራት ጀመርኩኝ ከዛ በኋላ ከሆነ አመት በኋላ ለሊት መስተንግዶ እየሰራሁኝ ከደብረ ዘይት ቀን እየመጣሁኝ እዚህ ወዳደር ነበር ከዛ እንግዲህ አንዳንዴ እዛ ወረፋ ተጠብቅ ያለሽ ውድድር ላይ እንደዚህ እንቅልፍ አለ ለሊት አልተኛ ጠራችሁኝ እንዴላል አንተ ተኛ እየተባልኩኝ እና አልহামዱሊላሂ ረብል ዓለሚን አሁን ጊዜው አልፎ ጥሩ ቦታ ላይ ነው ያለ ስለዚህ የመጀመሪያው የማለዳ ኮኮብ የገባበት ስራ ምን ነበር ባዱ ነኝ ይሰኛልና አዎ ባዱ ነኝ ሙሉ ነኝ ክርክር ከአፌ አይወጣም ሙሉ ነኝ ስላሉ ሙሉነት አይመጣም ምናምን የሚለ የአሌክስ አብርሃም መጽሐፍ ነበርና ቆንጆ በሆነ መልኩ ፐርፎርም አደረኩኝ በቃ እያለ ያው እየሰራሁኝ እየተማርኩኝ እያየሁኝ ማደግ መጣ ማለት ነው እና የውስጥ ጥንካሬ አለ አይደለ አሁን እንደዚህ ስነግራችሁ ነገሩ ቀላል ይመስላችኋል አይደለ ለሊት ሲያስተናግዱ አድሮ ጧት ተነስተው ወደዚህ መምጣት ማለት የሆነ እንትን አለ በዛ ላይ ወድቃችኋል ልትባሉ ትችላላችሁ ረጅም ሰዓት ቁጭ ብላችሁ የሌሎች ተወዳዳሪዎችን ውድድር ታያላችሁ ቁጭ ብላችሁ እንትን አለውና ግን ያው ጥረት ካለ የተሻለ ቦታ ላይ መምጣት ይቻላልና እኔ ዛሬ እዚህ ቦታ ላይ ስሆን በፊት ሚዲያ በሮች ላይ ራሴን ለማስተዋወቅ ይሄድ ነበር አሁን ግን እየተደወለልኝ ነው ናስኪ እንደዚህ ቃል ናስኪ እንትን እየተባለ እንትን ብለውና ቲጂ እንዲህ ስትላቸው ልታያቸው ይችላል ለእኔ ጊዜ አታጨበጭው እሺ በጣም ብዙ ተዋናዮችን አትርፈዋልና በጣም ደስ የሚልም ዝግጅት ነው የነበረው በዛ ሰዓት ላይ ማለት ይችላልሎኝ ወደ ኮሜዲያን እንድትመጣ ያደረገዛ ከገባ በኋላ ነው ወይስ መጀመሪያም ኮሜዲ እንደሆንክ ታውቀ ነበር የማላ ኮኮቦች ላይ ምርጥ አምስት ውስጥ ገባው እሺ ምርጥ አምስት ውስጥ ገባውኝና ታስታውሱ እሺ ከሆነ ሶስት ሰው ይመረጣል ለቦትናና በማልዋሽሽ ነገር ከአንድ እስከ ሶስት ጠብቄ ነው ካንድ እስከ ሶስት አንደኛ ያሰጡኝም አንደኛ ችግር የለውም በአንደኛው ችግር የለውም በመልኬም ሊጥሉኝ ይችላሉ ሁለተኛው ያው ብዙ በሶስተኛ አላጣም ብዬ ነበር ግን ቦታው ላይ ሲሄድም ይገርምሽ የተፈጠረው ሌላ ነበር ምክንያቱም ዳኞች ያዩበት ወይ አለ ምናምን አምስተኛ መባል ማለት ይነዝራል ግን እዛ ጋር አምስተኛ ሲባል አንደኛ ብዬ ነው ለራሴ ነገርኩት ምናልባት ዳይሬክተራችን ቪዲዮ የሚያሳየን ከሆነ ቅጥን ያለ ልጅ ማይክ ይዞ እኔ በልቤ ምንጊዜም አንደኛ ነኝ ብሏል የዛሬ ስንት አመት ካፒታል ሆቴል ላይ ማለት ነው እርግጠኛ ያዘጋጁ ይከተልናል ይሄንን ቪዲዮ ያስባል በልባችን ለልባችን የነገርነው ይሄ ሰብኮንሺየስ ማይንድ ነው የሚባለው የነገርነው ይሄ ሪፒቲሽኑ በጣም ይሰራል በቃ አንደኛ ነኝ አልኩኝ ይሄው ስካውን ድረስ አንደኛ ነኝ የሚገፋኝ አጣኝ ነው ነገራችን ላይ ይሄ ኮሜዲያን በብዛት ለብዙዎች ላይሰጥ ይችላል ፌሻል ኤክስፕሬሽኑ አይታችሁታል ፊቱ ያወራል ይሄ ምንም እጁና ምናምን አርጋችሁ ወደ አለ ብታስሩ ፊቱ ሁሉ ማውራት ይችላል ይሄ ነገር በተፈጥሮ ነው ወይንስ ከልምድ አንጻር ያመጣ ሆኖ እኔ ራሱ ይገርመኛል በመስተዋሰ አንዳንዴ አያረብላለም
እንዴት እንዴት አርጎ ገጣጠመው አንዳንዴ መብራት ሳላጠፋ መተኛበት ጊዜ አለ ራስን ለማየት ነው ምና ማስፈራት አላልኩኝም አጉሬን ቅርጽ ያላስወጣው ሰሙን አካባቢ አዲስ ፍራር ለሚያልኩኔ ፊት ለጫርደስ ለጫርደስ ያልጠየኩናት መልሳ እንደም የልጅነቴና የልጅነቴ ዳቦ ተልኬ ስድስት ዳቦ አልፈልግም ዳቦን አልፈልግም ቆን አልልካ እሺ ሁላችንም በአምሳሉ ፈጥሮናል በጣም ደስ የሚል ነው እኔ በጣም ነው ራስ በጣም ማለት በተሰጠኝ ተሰጠውና በባለኝ ነገር በጣም ራሴን ወዳለሁና እንዳልሽው ፊት ይጫው አለማየ ተደሰን ምን ነው ዶ ተዋናይ ፊት ብቻውን ይሮጣል እሺ ኮንፈረንስ አጉር ማልከታ ሳይ አይልም ይሄዳል አይልም እንዲህ ዞራል አይልም እንዲህ ዞራል እንዲህ በለው እስቲ አይልም አላለ ግን ፊት ይጫወታል ደገምሽኝ አንቺ ቺርስ ያስ እናንተም እንግዲህ ያለም እንግዲህ ባለቀበት መጣችሁ ከዱሹዳና ጋር ሬዲዮ ለረጅም ጊዜ ቆይታለህ ረጅም ጊዜ ቆይታለና እስቲ እዛኔ ስለቀለድካቸው ቀልዶች በተለይ ስለ አማቾቹ የቀለድከውን ቀልድ ዛሬ የምትቀልደኝ ደስ ይለኛል ባዘው እኔ አሁን ምን ተቸገርኩኝ መሰለኝ ቲጂዬ በሆነ አጋጣሚ ካፌን ቁጭ ብለሽ ምናምን ነገር አንዱ ይመጣና ራሱ አፍራ ባለ ራሱ ያሲ ነው ይልና እዚጋ እንደዚህ ላጥ ያረግሻል ፍሬንዱ ነው የምትመስል በቃ ሶስል ሰሳላ እና አድራቂ ነገር ራሱ ማሳጅ ያረግሻል አንድ ቀን ትናንት ነው የገጠመኝ ልንገርሽ አንተ ወንድ ኮንግ እስኪ አንድ ቀን እዚጋ ተናገረ እዚ ኢሚግሬሽን አካባቢ እሺ አንተ ወንድ ኮንግ እስኪ እዚጋ ከፈለኝ አልኩት ደነገጥ እሄ ነው ቀን አለኝና ደስተኛ ነኝ እሄ ነው ቀን እና ትጂ አሁን ዙሪያው በደቡብ አፍሪካን በመጣ ምንድነው ቀልዱን ከፈለግሽው ወረጂ ነው እዚጋ ነው ያባቴ አይ ረጅም ሰዓት ከሷ ጋር ሬዲዮ ከመስራት አንፃር የምንተን ያልካቸው ነገሮች በጣም ይወደድ ነበር ፕሮግራሙ በነገራችን ላይ ሬዲዮን ፕሮግራምና የምታስታውሳቸው ካሉ ይሄ ነው ሚሞሪ እንዴት ነው ቶሌ ፉል ይላል አረ ቀልዶች ልታጣ እኔ ምን አይነት እንትን አለብኝ ልቀልድ ብዬ ከቀለድኩኝ ጨዋታ አምርብኝ አረ በቃ ጨዋታ እኔ አሁን ኢንተርቪውዎች ላይ እንደዚህ ልክ ስቀር ጀስት ወሪ ነው የምፈልገው ጨዋታን ጨዋታ ያነሳዋል ብላ ምክንያቱም አንዳንዴ ቀልድ አሁን ምነግራችሁ ቀል አንቺ ፈገግ ምነግራችሁ ቀል ሰምተሽዋል ከዚህ በፊት ሰምተሽ ውጪ አታደርግ እንዳትረብሽ እንደ አንተም ና ለልችላ እንትን ነው ባላገሩ ላይ ነው ከድርሽ ውዳና ጋር የተዋወቅ ነው መወዳት እህቴ ለድርሽ ያጨብጭብላት ሄደ ካስጨበጨብክ 200 ብር አበላለ ብላኛል ስለዛ ድርሽ ይታያል አዛቻ መወዳት እህቴ ነች ባላገሩ አይደለኝ ነው ማላኮኩሽ ካለቀ በኋላ በቃ አከተም አንዳንዴ የሆነ እንት ዋንጫ ከያዝም በኋላ የሥራ አድሎች ሁሉ ክፍትፍት የሚሉ ይመስለናል የለም ግን በቃ ማላኮኩሽ ካለቀ በኋላ ጅልጥ የሚል ፊልም ሰርተናል በጣም ብዙ ያየው አለ እርግጠኛ አይ አይደለም እኔ እኮ ከልጥን ያየው ሰው ማለት የታቀተው ነው ግሪ የሚል ካራክተር አታቁ ግሪ አዎ ይታወቃል አመንኩ ስላላየው እሺ ልበልህ ጥንነት አለንም እኮ አይቻለሁ ብትምናለ ትጂ የለየውት እንደራሽኗ ያሲንዬ ታይዋለሽ አዛሬ እሺ ማላላ ኮኮቦችን ከጨረስን በኋላ እሺ ጓደኛው ተሰባስበን ጅልጥ የሚል ፊልም ሰራን ከዛ በኋላ እሱም ሰው ጋር ደረሰ ቆመ ከዛ በኋላ ወደ ህይወት ትግልን ቀጠለ የሚገርምሽ ጅልጥ ፊልም ለመስራት እኔ እዚህ ሆቴል መስተንግዶ ገብቼ ነበር አንድ ወር ከ15 ቀን እንደሰራው ነው ፊልም ልንሰራ ነው እና የሆነ ስራ ስታገኝ ሌላ እንትን ይመጣል ማለት ነው የቤክራ ያለ ምግብ አለ የሚጠጣ ብዙ ነገሮች አለ ትራንስፖርቴሽን አለና አይ እኔ ፊልም አልሰራም በቃ አሁን ሆቴል ላይ ምክንያቱም አላማ አለ ማለት ነው ሬስቶራንት ውስጥ ቆሜ ሲቀረጹ ነው የሚታይ እንደዚህ ብዬ በቃ የለውም can i get it water please የፈረንጆች ቤታ can i get it water please እንዲህ ብዬ ያለው ማይኮ ሐሳቢ እኮ ጭልጥ ብሎ አታዚንስ አቤት can i get it water please እስኪ ውሃ አምጣላት
ልል ይችላልና አለቀ እሱ አቋርጬ ወደ ጅልጥ ፊልም ገባሁኝ ትቼ ማለት ነው ስራውን ትቼ ከዛ ከዛ ፊልሙ አለቀ ፊልሙ ካለቀ በኋላ ደግሞ ሁለት አመት ምናምን ስራ ማጣት ነበረ ከዛ በቃ መንከራተቶች አሉ ብዙ መሄ ነው ማንላቸው ነገሮች አሁንም ባልታመጣጣ ብዙ ነገሮች አለፉ ከዛ ባላገሩ ላይ ድጋሚ መወዳደር እኔ በሪፒቴሽን አምናለሁ ቲጂ ይሄ ኮንሺየስ ማይንድ የሚባለው ነገር እኔ ባይ ዘ ወይ በጣም ስለተጠቀምኩበት ነው ይሄን ነገር ምናችሁ ማለት ነው አሁን ለምሳሌ በኤግዛምፕል ብሰጣችሁ መጀመሪያ መኪና ልክ ስንለማመድ እንዴ ነው አስነሳው ተረክ እሺ ፍሬቻ አንዴ እስክንለምደው ድረስ ነው ከዛ በኋላ ሪፒቴሽን ሲሆንስ አንድ አመት ስንነዳስ እንደዚህ ብለን ይያማኑ ነው ሌላ ነገር እሷሳው ነው ደውለ ቅጭም እኔ የሚገርምሽ ነገርኳ ደውዬ ስነግራት ፒፒ ምንም እንትን ማይሆን ነገር ነውና ይያለ ሪፒቴሽን በጣም ቫልዩ አለው ማለት ስለዚህ የሆነ ነገር ካልተሳካላችሁ በመደጋገም እሺ የሆኑ ነገሮች ላይሆኑ ይችላሉ ሊዘጉ ይችላሉ ደጋግማችሁ ያቺን በር ከፈቷት ምክንያቱም በተደጋጋሚ የተንጠባጠበው ውሃ አለት ይሰብራል ነው የሚባለው አረ ሞቲቬሽን ስፒች እውነት በቃ እና በመደጋጋሚ በቃ ቻሌንጆችን እንትን እጅ አለመስጠቴ ዛሬ የተሻለ ቦታ ላይ እንደሆነ አድርጎኛል ማለት ነው እና እዛ ላይ ነው ከድርሹ ዳና እየተዋወቅ ነው ከዛ ሬዲዮ ፕሮግራም ነበረ ማክሰኞ አርብ ቅዳሜ እሁድ ማክሰኞ ለት 1 ሰዓት እንቀልዳለን አርብ ደግሞ 2 ሰዓት እንቀልዳለን ቅዳሜ ደግሞ ከ8 እስከ 10 ሰዓት 2 ሰዓት እንቀልዳለን እሁድ ደግሞ 1 ሰዓት ምናምን እንደዛ ያያሉ ከአንድ አመት ከምናምን በላይ አብረን ቆየን ማለት ነው በሰራን ቁጥር ደግሞ ኤክስፒሪየንስ እንትን ይያሉ ነው ድርሹ በጣም ምትወደውን አንድ ቀልድ ልንገርሽ ድርሺ በጣም ለሳቀሩ ነች እንዳንቺ ማለት ነው እና ድርሺ በጣም ሙዲ ስትሆን ማለት ነው ድርሺ እንዴት ነሽ እና ስትላ አጣለሽ በቃ አል ትመለስና አለው ትልሻለሽ እሺ በተሰማማን ሁሉ ሸጋ ምናሰታ ትልሽ ትሻለሽ ሙድ የሆነች ሰው ነችና ብዙ ጊዜ ባለ ትዳሮች ቀጥቃጭ ባል ነው ተቀጥቃጭ ደግሞ ሚስት ነች ተብሎ የሚታሰብ ሜንታሊቲ ያለ እንደ ኢትዮጵያ ማህበረሰብ ማለት ነውና አንዳንድ ወንዶች ገጥማቸው ያቁም ወንድ ሆኖ ሆርሞናቸው ግን ሆርሞናቸው እንዲስተያቸው የሆነ መቅዲ የተባሉ አይደል እንዲያወራቸው እንዴ ትተውን አሰፋ እንዴ አንተ አሬዲ ፊድባክ አይዲ አይዲ እኔ እንደዛ አይነት እንትን ነው አይመቸኝም እሺ ጠንከር ማለት ነው ደሞ ጂም ጀምራለሁ አጀብ በቃኝ በቃኝ እንደዚህ እና ሰውዬው ወደ ትዳር ልመጣልሽ እሺ ወደ ትዳር አለም ውስጥ ነውና ሴትዮ አርደኛለች ፈርስት ዳን አላት ፈርስት ዳን አላትና ታጫውተኛለች የተሰየኝ ኮሜዲ ሙዚክም ከዛ ሐሳብ ይመጣልና እሺ በሆነ አጋጣሚ ሰርግ ላይ ሄዱልሽ ታርግለስ ሄዱ ሳኮፍ ቆፍጠን ያለች ነሽ ኩስተር ብላ ነው ተቀመጠው በፊዋን ታነሳለች ከዛ ትመጣለች በልታ መሄድ አብሮ ይሄዳል እሱስ ይሄ ዘሩ ይመኝሻልሽ እኮ አባ ለኔ ኬኒቶ አንቺ ጠጅ ጠጭ እሷ አርፋት በላ እንዴ አርፈ ብላ እንጂ ሀገር ወጅ ኮርቶ ጨምሪያ አንተ አርፈ ብላ ወንትናችሁ እሺ እኔ ጌት አትከይ እኔ ጌታና ምን ወንድ እኮ ቆፍጠን ያለ ሰው እኮ ትልቅ ሰው እኮ ጺሙ ልጭት ብሏል ይሄ መላጣ ነው እንዳለ ያብረቀርቃል ከዛ ሰርግ ቤት እንደምታቆ ከተበላ ከተጣ በኋላ ጭፈራ ነው አይደል እሱ ያስችለው እሱ እየበላሽ ምናምን ነገር ተውበሻላዶ ተውበሻሎ ሲባልሱ ያታ ይሁት ይምጭ
እሷ መቼም ያሳፈራል አይደል? ያው ቱቱቱቱ ይሄንና ሲሚና ያፈርደ ቱቱቱቱ ልጨፍር ልጨፍር። ይሄ ሆነ ይሄ ከሆነ በኋላ የሷ ተዘጋጅታ ነው የምትጠብቀው ማ ሚስትየው በቃ በስርዓቱ ቶቦዋን ለብሳ ምናምን ነገር ልታጫውተው ማለት ነው። ምንድነው ሙዚቃችን? ሰትየው አብድናት ጭራሽ ላይ አትሉም እንዴ? ሰትየው አብድናት ጭራሽ ላይ የላት ካዱላ በስተቀር ፍቅር የማይገባት እኔም ግን ወንድ ነኝ ጭራሽ አልሰማትም ብትፎክር ብትሸልል ከቆባል ቆጥራትም አሁን ግን መረረኝ አሁን ግን ከበደኝ በውሃ ቀጠነ ትንሽ እንከን ካየች ማታ በሩን ዘግታ ታጫውተኛለች ነው። ሄደች ሄደ ወደ ቤት እሷ ቀድማ ነው እንግዲህ አስብ ይሆነ 12 ሰዓት ከሩብ አካባቢ ደንገስገዝ ያለበት የጠፋ መብራት ያለበት ቤት አስብ ያው ሄሩት በር ላይ ሄዱ መብራት አታበሪም እንዴ? ሉጣ እንደ ዛሬ ሌላ ቦታ ላይ ደግ ያቀዋላ ሄሩት ታዝናናን ዛሬ ሲል በሩ ጓዝ ነው የሚሰማው። መብራት የለም አልነበር ቱቡቡባክ ጁቡቡባክቶቆታ ወያ ሚባል ድምጽ ይሰማል። ጎረቤት ይሰበሰባል። ደ ደ ታግሉ ታግሉ ደ ታቱ አትንታት እንጂ ሴታራለት እንደ ታግሉ ለምን ለምትመጣት ከባተ ነው አተ ታግሉ ታግሉ አማል ደ በታ ታግሉ ካካካና ኦ ታግሉ ነኝ ታግሉ ነኝ አተ ታግሉ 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 አራታኩ ሙያይ ሙያ ታንጂ እንደ ኖራለ ወንዳራለ ባወራ ታንጂ አታታ ገቡ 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 አራ አሸችኝ አሸችኝ ወዳ በሩን ቢብላኝ እኮ ነው ታግሎ ተቦሰኛለ ደሞ ጎሎ በሩን በ ማስቆሉ ስበርና ግባ አድን ተተሳሳት በር ተገንጥሎ ቱፉ ተበርጎ ይገባል። ይሄ ዱቄት በዱቄት ነው ወደቁ ፍሬሞች አሉ ምናምን ጥግለ እንደዚህ ይዛ ሶፋ ቤት ውስጥ ትርምስምስ ብሎ የተበረ ነገር አለ። እንደምከኛ እንደተ በላሁን እልልበል እልልበል የፈለ ማለ እልልበል አንብል አረሙ የባባ ያዛት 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 እልልበል ያላቀቋቸው እንደዚህ ሰው ገብቶ ምናልክ ሲያላቀቃቸው ፊኒሺንግ ላይ መሰነዘረው ቦክት ያላለቀቀ እንትም ያዝልኝ እንዳትም ፊኒሺንግ ላይ ልክ ብቅስ ሳረጉ ልብዛ እንደፈራው አንገብ ነው ራደን እንደ ይሄ ቆይ ቁጭ ባል ይባል እንዴት እኮ እንዳዋረደ ሳምሶን እንዴ የትና ሰርግ ላይ ሄዶ እሌሊ አንተ ወንድ አይደለ እንደው እንዳትሆን ወንድ አይደለ ዶራ አይደለም ወንደው እቴ አተዝናና ነው አልጫወት ከድር ልውጣ ከቆም እኔ ነኝ ጅም ከፍለው አይደል እንዴ አቦዘነሽ ጋር ጨፍር ምን ሻልጋ ባል ጨፍር ልክ ነው አንተ አሁን ወንደው ያዛት አሸች አሸች ተስማሙ ተስማሙ በቃ ሸይ በንደ አንውራ አንተ በቃ ተራ ጎረቤት እንደ ቲ ምናምን ብሎ ሳምሶን ሊወጣ ሲል እሱም አብሮ ድግ ተኩል ወዴን ነው ተጨረሰኝ እንደዛ አንተ ጋር ማለት አንተ ጋር አድራለሁ ባ ቁጭ ባል አራ አለቀጠም አልቀመጥም አትቀመጥም እና እቺን ጨዋታ ነው ወደ ሙዚቃ ይቀየር ነው። በጣም ይገርም ነው እና ሆርሞን ላይ ችግር ያለባችሁ ወንዶች እንደደረጋ ቴራፒን ሰጣለን ቴራፒን ሰጣለን። ሃርድ ሃርድ ይሆናችሁ ደሞ ሚስቶች ደሞ ሰከን በሉ። ጊዜው የፍቅር ነው የመዋደድ ነው የመቻቻል ነው። እንዴ ሴት ነው ወንድ ልጅ ሲፈራ ወንድ ልጅ ወንድ ሴትም ሴት ስትሆን ጥሩ ነው። አዎ አንዳንድ ቤቶች ላይ ብታይ ባለ ትዳሮች እንደዚህ እንትን ብለው ሴቷን እቺ ምን አላምታይምና
ይሄ እኮ በእናትህ የባንግላዴሽ ፍቅር ፊልም ነው ይላል። አረ ኳስ እንይበትም። ውይ ፍቅር ይጨይጫል። ሪሞቱን አንጠውት። አይምሽ አመረሽ እንዴ? አራታሉ ሚሏሉና ሰላም ለኩልኩም፣ ሰላም እንደ ከዋክብት ይብዛ በቤታችሁ፣ በጎነት ቅንነት ይሁን መለያችሁ፣ ለከፋው ደስታን፣ ላጣ ማግኘትነት፣ ጎይ ስኬትን፣ ለላጤዎች ትዳርን። እዚህ ውስጥ አለ አይደል? ትዳር የሌለው ለባለ ትዳሮች ማካቶ ማለት ነው። እኔ ስለ ትዳር ታወራለህ በጣም። ትዳር ግን ሊይዝ ነው ወይስ አይዝም የሚለውንም ጠይቂልኝ ብለውኛል። ምንድን ነው በግል ላይ ሆን ተባልኩ። እኔ የመንግስት እጅ ካልገባበት ይዛለው ትዳር የመያዝ ሀሳብ አለ። ካሜሮን ላይ እንደኔ አይነት ስድስት ሰዎች ተገኝተዋል እና በመንግስት እርዳታ ነው ትዳር ያዙት። አስገድዶ አግቡት። ማን ያግባታል? እና አሁን ይሁንት አግብታል ወይስ ተናገር? እውነቱን ተናገር፣ አግብታል። እንት እንድን ነው በልጅነቴ ስድስት ዳቦ ተልክ። አይው ይሄ ዳቦ እሺ እሺ። አላገባሁም። ጎበዝ። There is a time for everything you love. ይፈዛልኩ ሁሉም ነገር በጊዜው ሲሆን ሸጋ ነው። ኢንሻአላህ ጊዜው ሲሆን ምንም ነገር በጊዜው አይደለ፣ ሁሉም ነገር በጊዜው ሲሆን ይመጣሉ። ለኛ ደግሞ እኔ የመሰለ ሸበላ አግኝተው ነው እሺ። አልተመቸውሽም ማለት ነው? ለእንደር አልተመቸዋል። ልታሰረኛ ቦታ እንቀያየር። እሺ። አሁን እየሰራው ያለሁት አንድ ኮሜዲ ሚውዚክ እየሰራ ነው። ከዛ ባለፈ አሁን ምርጥ ምርጥ ስራዎች የምናቀርብበት አንትቲው የተሰኘ ዩቲዩብ ቻናል ከፍቻለሁ። ወዳጆች አንት ማለት ጉንዳ አይደለ? አንት ማለት ትርጉሙን ባብራራላችሁ በጣም ደስ ይለኛል። የጉንዳኖችን ማለት ነው። እኔ የማይበት የኔም ቪው ነው። ቪው ማለት ምልከታ ማለት ነው። ልታ ቀስ ብሎ ይዝን ይተረጉምልናል አይደለ? ይዝ ማለት ወዝ ማለት ይሄ ብታዩት ነው። ትዬ አንት ጉንዳኖችን እኔ በራሴ ምልከታ በጣም ጥበበኞች ናቸው። ሳያቸው በጣም ደስ ይለኛል። ማለት ይሄ ዲስፕሊናቸው በጣም ደስ ይለኛል። አይተሻቸው ከሆነ ሲሄዱ በሰልፍ ነው የሆነ ነገር የመረዳዳት የመተጋገዝ እንትናቸው ኢንዲቪዥዋል። አንዱ አንድ ጉንዳን ራሱ ስታያል የሆነ ከባድ ነገር ስታንከባልል ታያታለች። ሀሳባቸውን አላማቸውን ማሳካት እንትን ይላሉ። በዛ ላይ ሰራተኞች ናቸው እና አሴቲ የምንሰራበትን ሁላችንም እኔ ለራሴ ብቻ ሳይሆን ሌሎችንም መቀየር የሚችል አንትስቲዩ ብዬ ዛሬ ከፍቻለሁ። ዛሬ ነው እንደ አጋጣሚ ከፈትኩት የእውነት። እና ከዚህ በፊት ዩቲዩብ ቻናል ነበረኝ 16,000 ሰብስክራይበር የነበረው ነው። እሱን ትቼ ነው አሁን ሌላ አዲስ ሰርቶ የሚያሰራ ዩቲዩብ ቻናል ከፍተናል። ኢንሻላህ በቅርቡ ደግሞ ዩቲዩባችን ላይ እንግዳ ትሆኛለሽ። ችግር የለም፣ ችግር የለም፣ ችግር የለም። በጣም አሪፍ ነው። አንተ ዩቲዩብን ሰብስክራይብ አድርጉ። እዚህ ሰብስክራይብ አንተ ዩቲዩብን ሰብስክራይብ አድርጉ። ለታዲስ ነው የጀመረው። ስለዚህ እዛ ላይ ደግሞ የእሱ ብዙ አድናቂዎች አሉት፣ ብዙ የእሱን ስራዎች የሚከተሉ ቀልድ መስለው፣ በቀልድ ውስጥ ግን ቁም ነገርን የሚያዝሉ ነገሮችን ታገኛላችሁና አንተ ዩቲዩብን ሰብስክራይብ አድርጉ። በየቤታችሁ ሆናችሁ የምትመለከቱትም ይህንን አዲስ ዩቲዩብን አንተ ዩቲዩብን ሰብስክራይብ አድርጉ። ተመልካቾቻችንም እንግዲህ የሆነ ነገር የጉንዳን ይመስላል። እንደ ጥያቄ እኔ ግን ጉንዳኖች ልክ ነው። በጣም ተባብረው የሚሰሩ ስራቸውን የስራ አወዳደዳቸውን ተባብረው መስራታቸውን ግሩፓቸውን በጣም ወዷለሁ። ግን ይሄ ደግሞ ይሄ የሆነ ሰዓት ላይ ደግሞ ለምሳሌ ወንዝ ራሱ አንዱ በአንዱ ላይ እየተስተካከለ ወንዙ ሁሉ መሻገር ይችላል። ወንዙ ሁሉ ይሻገራሉ። አንዱን አንዱን ይደግፋል። ተሸጋግረው ማለፍ ይችላሉ። ተሸጋግረው ሲያልፉ ደግሞ ከዛ ባሻገር መስዋዕትነት ለመክፈልም ዝግጁ የሆነ ሁሉ አለ በዛ ውስጥ። ሁሉም ካለፉ በኋላ መጨረሻ ላይ የሚቀረው እንኳን አደጋ ይደርስበታል። አደጋው መድረሱ እንኳን እንትን ያላቸው ቢያንስ ብዙሃኑ አልፈዋል። መተጋገዛቸው እስከ ራስን አሳልፎ እስከ መስጠት ነው እና ጉንዳኖች ሊመሰገሩ ይገባቸዋል። እና ጉንዳኖች ትከታተላላችሁ ብለን እናስባለን። ዩቲዩብ በእንግሊዝኛ ስለማይሆን ነው እንጂ ጉንዳን ቲዩብ ቢባል ራሱ ደስ ይለኝ ነበር። ጉንዳን ቲዩብ ያው ፕሮፌሽናል እናድርገው በሚለው ነው። በብሩንዲኛ እንዴ ባስተዋውቁ ደስ ይለኝ። አልፈልግም አልፈልግም። ዛሬ ይህን ልጅ አባራለሁ ከዚህ ቤት። አረ ሌላ ጥያቄ
أفضل كلمة كلمة على قبضتهم وكابن اللي كابن كبت يبتو بنا كابن سكالا لا لا كابن لا بيت بكو بابا مغنغا أفضل كاشي كندو كابا كبتو بنا أنت كابتا ما أنتي تيوب سابق سكابريد سابق سكابا የሰውን ድምጽ ማስመሰል እንችላለ ያሲን ይየምና በጣም ታቃላችሁ ብዙቻችሁ የሰውን ስም ድምጽ የማስመሰል ክህሎት እንዳለው ስለዚህ ሙከራይተ ሙከራለው እንዴ እኔ እንደዛ ቃል አልገባ ሜቢ ከተም ሙከርስቲ ሙከራና ከዛ እዚ ያሉት በየቤታቸው ነው የሚመለከቱ ተመልካቾችን ፍርዱን ይስጡ እስኪ ለምሳሌ እስኪ ከመጣ እንትን አርጋው ኦ ወይ ተሰዋቱ እስከላጁ ወባጁ ወደ ቢስገቡ ኦ አጥ ወደው ታዩ ጆሪ ባባ አብሶ ባባ ሜቢ ማን ነው በቃ ያው ስለዚህ ይቀጥል ትጂ እዚህ ቆጭ ብዬ አንተ መጻፍ ላይ አረባለው ክርስቶስ ከመቃብር ላይ መስለጋልና ወቀረው ዝንተ ሻግሬሽ ተበጫለሽ ወይ በቃ ተሻገሪ በዛው እንዳልከው እን አላቆም ጋይዘን እንደዚህ ነገር ነው ያው ጋይዘን ነውራ ምን ነው ጉዳይ ከዛ በጣም ግን መወደው አንድ በደንብ ነው የምሽለው እሱ ወይ በጣም አዋ ግብጻዊ ጋዜጠኛ አለ ካልሽ የግር ኳስ ተጫዋች ጋዜጠኛ አለ እሺ ማን ነው እሺ ትላላችሁ እሺ እንደ የግር ኳስ ሳውንዱ ግድ ነው ምን አፉን መከታተል እንደ አንድ ያዳምጣል እንክፈት እሺ ዛሬ አፈካስተን አናቀማ እንደ እሺ ሜዳ አርጉት ሜዳ አይሰማ ሜዳ አይመስልም እሺ ወሂል እናት ትንፋሽ አጣ እዛጋ ያለው ወንድሜ يا سلامك جماعه العلي ما لا تعرف بالعوا مانشستر يونايتد تايم حالي عدمه كتب تابع من الروس عم تابعها ايوه تعني من قبضه الروسه تم هذا يا سلام ايوه تعليم حباره ما او بعد المساكن ما تم مزوج تم لا بعد لا بعد هذه ما كانت بنت لازمنا አንዳንድ ሰዎች አሉ። ጀስ ላይክ እንደዛኝ ወንድም እጁን ይዞ እንደዚህ ያለ እዚህ ጋር ያለው ወንድም እሺ እኔ ስታንድ አፕ ኮሜዲዎችን ሾው አዘጋጃለሁ ቲጂ ያውን ቀጥተን ሳዘጋጅ ተጣራሻለሁ አሁን እኔ ገረም ሁሉ በተገኙበት ሀገር ፍቅር ቲያትር ያን ሰዓት ስታንድ አፕ ኮሜዲ ሾው ሰርተን ነበር አሁን እኔ ዩቲዩብ ላይ ይጫናል ነግሮኛል ይገርም በጣም ገርሞት ነበር በጣም ስላንት ሲያወራይ ነበር አይዋ አመሰግናለሁ እና አንተ ዩቲዩብ ላይ ለሚጫነው አሁን ታዩዋለሽ ቀጣዩን ሾው ደግሞ ተመጫለሽ እና አንዳንድ ሰው የሚገርምሽ እኛ ሀገር ላይ ቀል ከፍሎ ገብቶ ፍታው ላንተ ነው ፍታው ራሱ መጀመረ ክፍያ ቦታ ያስቀይሙት ታክሲ ላይ ያስቀይሙት ስታንድ አፕ ኮሜዲ ሾው ለማየት መጥቶ ከጓደኛው ጋር አንደኛው ሬዲ ይሆናል ገብቶሻል በቃ ማይንድ አይምሮን አዘጋጅቶሻል ሶ ቢ ሬዲ በቃ ፈረንጆቹ እኮ እንትን ይላሉ በቃ ሜዲሽን ተቀመውበታል እነሱ ሳቅ በጣም ወሳኝ ነገር ነው ባይዘው ሳቅ ማለት በጣም ህክምና ትልቅ ህክምና ነው
የመጀመሪያው ለትልቅ እግር መሰነጣጠቅ ተረክ የሚሰነጣጠቅ ተቀመጥ ነው። ሴቶች እንዲመጡ ነው አይደል? አዎ የመሰነጣጠቅ እንትን ካለ ያለሰለሰን ተቀመጥ። ሳቆሳይ ነገር ነው። ኢንጆይ እንዝናና። ህይወት አጭር ነች። ባለችን ጊዜ ተዋደን ተፋቅረን ስቀን ተሳስቀን መለያየት ነው አይደል? እና ወደ ሶዩስ መጣልሽ እንደዚህ ይላል። ኮሜዲያን እነት አበሻ የምታስቁ ኮሜዲያኖች አጨብጭቡላችሁ። የእነት ለኔም አጨብጭዋን ያስቀበ ይሄ እንደዚህ ብሎ ይቀመጥልሽና አንቺ ቀልድ ፓስ ነው ጨዋታ ስክሪፕት ዳርገን ነው እኛ ወጥ አርገን ነው እንሰራውና ደስ እንትልልና ሰው አያለኮ ነው ሱ ወላፊ ያዛገሉ ቅስ ደውላለሁ ፈቅለሽ ስታስቂው የልቡ ሲደርስ በቃ ኳሳመንኩታ ሳቅ አረላ ሳቁን እንኳን ይደብቅሻል አይደና ከናሲው እኔማ ከዚህ በኋላ ለማዘጋጀው ስታንዳፕ ኮሜዲ ሾው አበል ጽፋለሁ ፍለፍለ አንዳንድ ሰው ደግሞ ካሜራ ፊት ይዝናና ነው እንዲባል ካሜራና ዞር አለ ይቀርጻ እና እንደዚህ እንትን ይያለ የነበረ ሰው እኮ ነው እንደዚህ እንትን ይያለ የነበረ ካሜራ ካሜራው ዞር ሲልለት እኮ አምኔ መቀኝነት ነው ዩቲዩብ ላይ እንዳይታየ ነው ገበታ አው ለላውሪች አንደርስታንዲንግ ነው ጀስት ግን እኔ ይያልኩ ያለሁት ጀስ እንዝናና እንዝናና ብዙ አስለቃሽ ሰዎች ያሉበት ሀገር ላይ ጥቂት የሚያስቁ ሰዎች ናቸው በጣም ስለዚህ እነሱን እንከባከባቸው እንወደዳቸው ብርታት ሁኑ እኛ ከዚህ የሚተሻለ ብዙ ስራዎች እንደ ገና ጀማሪዎች ነን አዳዲስ ኮሜዲያኖች እየመጡ ነው በጣም ጥሩ ነው አሁን ስታንዳፕ ኮሜዲ ሾው ጥሩ ሁኔታ ላይ ነው ያለው መድረክ አዳራሽ ሰው ሞልቶ ያያየ ነው እና ቆንጆ ነው እና በሰለጠነው ዓለም ላይ ስቴዲየም ውስጥ ነው የሚቀለል እኛም እኮ ስቴዲየም ውስጥ ማቅረብ እኮ እንችላለን ሰው ካለ አይመጣም ይመጣል ካፍለን ካሉ አ እና እንደዛ ቢሆን የተሻለ ነው ግን ያለበት ሁኔታ በጣም አሪፍ ያስተላልፋል ያስነይ ወጣን ማመሰግነው እስቲ መጨረሻ ላይ ቀረ የምትለው ካለ ማስተላለፍ የምትፈልገው መልእክት ካለ እድሉን ላንተ ልስጥ እኔ በኔ በኩል ያለውን ነገር አብቅቻለሁ ወይም ጨርሻለሁ አሪፍ ነኝ እንዴት ነው አይ እኔው ድጋሚ ግን አልጠራውም እሺ ምክንያቱም አላስወራም ብሎኛል እሺ እንዴ ይሄንን ቁረጥልን አዘጋጃችን ለሀገራችን ሰላም ይሁን ሀገራችን ሰላም ስትሆን ነው ሁሉ ነገር የሚሆነው አላህ ሀገራችንን ሰላም ያድርግ ሀገራችን ብዙ የሚያስደስት ነገር ምናይበት ጊዜ ሩቅ አይሁን ብዬ አስባለሁ ተስፋ ማድረግ ነው ከዛ ባለፈ ለወጣቶች ለራሳችሁ ሪስፔክት ስጡ ፎር ኤግዛምፕል አሁን ለምሳሌ ጫማ ተወልቆ የሚገባበት ቤት ውስጥ ባለቤቱ ማለት ነው ጫማው ልቆ የሚገባ ከሆነ ሌላውም ሰው የሚመጣውም ሰው ልቆ ነው የሚገባው አንተ ግን ለቤት ክብር ማሰብ ከሆነ ማንንም ቤትህን አያከብርም ይሄን ማንነት እንደዛ እኔ ልሳቅ ልጫወት እንጂ ለራሴ ልዩ ክብር አለኝ ባይዘው ማለት ነው እንዳይነካብኝ መፈልገው ይሆን ሊሚት አለ ማለት ነው ስለዚህ ለራሳችሁ ክብር ስጡ ጠንክራችሁ ስሩ አንብቡ ስፖርት ስሩ ሃይማኖታዊ ነገሮች ላይ ጠንካራ ሁኑ ሰክሰስ ባጭር ጊዜ ውስጥ ይመጣል ከቴክኖሎጂ ጋር አብራችሁ ለመሄድ ሞክሩ ከዛ ባለፈ ስለጠራችሁኝ በጣም አመሰግናለሁ አባይ ሚዲያ እና መላው አባይ ቲቪ እና ክሩ ስለጠራችሁኝ አመሰግናለሁ ቲጂ በድጋሚ ስላገኘሁሽ በጣም ደስ ብሎኛል በጣም ደስ ብሎኛል ያሲንዬ በርታልኝ እደግ በርታልኝ ያሰብክበት ደርሳል ገና ከዚህ በላይም ትደርሳለህ አንት ቲዩብን ሰብስክራይብ ጋሽቆ ጨማን ታቂያቸዋለሽ አላቃቸው ጋሽቆ ጨማን አታቂያው ማን ነው ጋሽቆጨ እናጣቃችሁ ራፈርሶን ማናቸው ፌመስ አይደሉ እንደ ቲክቶክ ላይ ጋሽቆጨ አላቃቸው ገብተሽ ያያችሁ ባይ ዘ ወይ እኔ እንደ ማን ነው ንገሩኝ አስካልና ቆጨማ ነው ራሱ ነው እስቲ ሞች ባለ ወይ እኮ እሺ አስካልና ቆጨማ የሚባሉ በጣም ተወዳጅ ካራክተሮች አሉ አሁን በቀደም ለምሳሌ እሺ አንድ ቲክቶከር ተካ የሚባል ሰው ይሞተ ነው እሺ ቲክቶከር እሺ እና ሞተ በሚለብሱኝ ማለት በሚድነ ሞተው ለሊት በጣም ጌም ይጫወታል ኦ እና ጌም ሲጫወት 3 ቀን አልተኛ
እንቅልፍ ደግሞ ጦት በረጅም ከሆነ ድፍት ነው የሚያለው ይምርህ ነው አላቀም እንቅልፍ ጦት እንቅልፍ ጦት እንቅልፍ መጀመሪያ ተረከዚ ሰነጣጥቃለሁ ከዛ ቲክቶክ ላይ የሚያቁት ጋሽቆጬ ናቸውና ጋሽቆጬና አስካለ ደግሞ ወዳጃቸው ነች ላክሶ ሄዱ ማለት ነው ማነው ስሙ ታካ ነው ስሙ ቲክቶክ ላይ የምታቂው ደግሞ እንትና አበባ ምናምን ይሰጣል ጊፍት አለው አይደል አው አኔ አላቀም ባለፈው ራሱ እንደዛ ሰው አለው አው ጊፍት አለው ለዛ እኮ ነው ዱቄት የለም ዘይት የለም ያልቀረ ነገር ምን አለ አሁን እኮ ሁሉ ነገር መቀባባት ሆነልና ላክሶ ተገባ እሺ ታካ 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 ቲክቶከር ታካ ናባባን ካራ ኮድንካ ታካ ታካ አባብ እንግዲህ ተመልካቾቼ ተካ ራሱን ሳይተካ ከኛ ጠገብ ሄዷል በጣም ነው እንግዲህ የዛሬ የነበረን ቆይታ ይሄንን ይመስል ነበር እርግጠኛ ነኝ ሁላችሁም ዘና ፈታ እንዳላችሁበት እንግዲህ ሳምንት በተመሳሳይ ሰዓት በተመሳሳይ ሳምንት እስከምንገናኝ ድረስ በእያላችሁበት ሰላም ሁኑልኝ ሰላም ለሰው ልጆች በሙሉ ሳምንት እስከምንገናኝ ድረስ በእያላችሁበት ሰላም ሁኑልኝ የሳምንት ሰው ይበለል ሰላም ሁኑልኝ